እግዚአብሔር አምላክ የተባረከ ይሁን። እግዚአብሔርን ቃል ከተካፈልን በኋላ ደግሞ ትንሽ ጸልየን እንወጣለን። ኢየሱስ ጌታ ነው። ድምጼ በትክክል ይሰማል? ጌታ ኢየሱስ የተባረከ ይሁን። እንግዲህ እነዚህ ቀናቶች ደግሞ በተወሰኑ እግዚአብሔር ሐሳብ ውስጥ እንካፈላለን እንቆያለን። እግዚአብሔር ይረዳናል። ሃሌሉያ። እንግዲህ ቤተክርስቲያን በዋነኝነት ኤግዚስት ያደረገችበት የምትኖርበት ዋንኛው ዓላማ ለሰዎች ነፍስ መትጋት ነው። ለነፍሶቻችሁ የሚተጉላችሁ ዋናዎቻችሁ ነው የሚለው። ለሰው ነፍስ ተጉላቸው በነፍስ መከናወን ምንድነው ያለው ዮሐንስ? ደግሞ ሁለንተናዊ መከናወን ደግሞ ልክ በነፍስ እንደተከናወነልህ እንዲሆንልህ አለው። ሰው በመጀመሪያ ደረጃ ላይ ሊከናወንለት የሚያስፈልገው በነፍሱ ነው። ስለዚህ ዋናዎቻችሁ የተባሉት ሐዋርያቶች የተጉበት ትጋት ለሚያገለግሉት ማህበር ለነፍሳቸው ነበር። ለነፍሳችሁ ስንተጋላችሁ ሌሎች ነገሮቻችሁ በነፍሳችሁ ካለው መከናወን ውስጥ የሚወጣል። በጣም ብዙ ሰው በነፍሱ እጅግ ጉስቁልና ውስጥ አለ፣ ግን የሚያሳስበው ነገር የውጭ ነገሩ ነው። የሎዶቅያን ቤተክርስቲያን ኢየሱስ መጥቶ ምንድነው ያላት? አንቺ ባለጠጋ ነኝ፣ ሁሉ ነገር አለኝ፣ እነዚህ አልሽ አላት። ነገር ግን እውር መሆንሽን፣ ራቁትሽን መሆንሽን፣ ጎስቋላ መሆንሽን እና እኔ እንኳን እንደማስፈልግሽ አታውቂም አላት። አንዳንድ ጊዜ የነፍሳችን ሩጫ በዚህ ዓለም ውስጥ ያለው ኢየሱስ ዋና እንኳን እንደሆነ እስክንረሳበት ድረስ ሊያደክም ይችላል። እንደ ቤተ ክርስቲያን ሁሉ ጊዜ ስትመጡ ሪማይንድ ልናደርጋቸው የሚገባ ዋናው ነገር በነፍሳችሁ ያለውን መከናወን በነፍስ ያለውን መከናወን ነው። ይሄ ድምጽ ጥሩ ይሰማል? ኦኬ። እግዚአብሔር አምላክ የተባረከውን ሞኒተሮቹ ላይ ትንሽ እንተሰላለው ነው። እና ዛሬ አንድ በህይወት ስትኖሩ በክርስትና የሚያስፈልጋችሁ ወደ እግዚአብሔር መግባት ብለን እንደተነጋገርን እግዚአብሔር ጋር ስንደርስ የእግዚአብሔርን ፊት ማየት፣ የራሳችንን ፊት ማየት፣ እግዚአብሔርን መስማት ብለናል። እግዚአብሔርን መስማት ውስጥ አንድ ነገር አለ ብዬ አምናለሁኝ። የእግዚአብሔር እቃ ጦር ይላል። ዛሬ የእርሱን የምናገኘው እርሱን በማግኘት ነው። የሰው አይደለ፣ የእግዚአብሔር የራሱ የሆነ እግዚአብሔር ዓለማትን አሸንፎ በአምላክነት ልጅ ወልድ ኢየሱስ በመጣ ጊዜ የታጠቀውን ትጥቅ ኢየሱስ በመኖር ያሸነፈበትን ማሸነፍ ከተወሰኑ መጽሐፍ ቅዱሳዊ ነገሮች ጋር አያይዘን እንነጋገራለን። ዛሬ በትኩረት የምናወራው የእውነት ቀበቶ በሚል ሐሳብ ነው። አሁን እግዚአብሔርን ማግኘት ውስጥ ህይወት በአሸናፊነት ቀጣይነት እንዲኖራት ልንታጠቃቸው የሚገቡ ትጥቆች አሉ እና እግዚአብሔር በነዛ ትጥቆች ደግሞ በዚህ ምድር ላይ ሁሉ ነገር ተገዝቶልን፣ ሁሉ ነገር ተሸንፎልን የምንኖርበትን ክርስቲያናዊ አቅም ይሰጠናል ብዬ አምናለሁ። በኤፌሶን ምዕራፍ 6 ላይ አነብላችኋለሁ። በቀረውስ አለ ጳውሎስ፣ በቀረውስ የሚለው ቃል ምዕራፍ 5 እስከ ቁጥር 10 ድረስ ለኤፌሶን አማኞች ቴዎሎጂካል የሆነውን ፋውንዴሽን ሰርቶላቸዋል። በክርስቶስ ብቻ በጸጋ ብቻ ስለሆነው መዳን፣ በመንፈስ ቅዱስ መታተም፣ በአብ ምርጫ እንዴት ወደ ዘላለማዊ አጀንዳ ሰዎች እንደመጡ ከተናገረ በኋላ ደግሞ የተወሰነውን ከምዕራፍ 3 በኋላ የነገራቸው ፕራክቲካሊ ክርስቲያን ስለሚኖርበት የህይወት ተግባራዊ እንቅስቃሴ ነው ያወራው። ምዕራፍ 6 ላይ ግን ሲመጣ እነዚህን ሁለት ነገሮች ጨርሶ በቀረው ሲላቸዋል። በቀረው ማለት ይሄ ሁሉ ነገር ልክ እንዳለ እናንተ ጋር ሊገኝ የሚገባ አንድ ፋይናል ነገር አለ። ይሄንን ሳልላችሁ ይሄንን ሳልጽፍላችሁ ደብዳቤን መዝጋት አልችልም ብሎ ጳውሎስ አንድ ነገር ለኤፌሶን ሰዎች ማሳሰብ ይፈልጋል፣ መንገር ይፈልጋል። ያ ምንድን ነው? በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል።
ለምንድን ነው የበረታችሁ ምትሆኑት? የዳቢሎስን ሽንገላ ተቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ ልበሱ ይላል። መጋደላችን ከደምና ከሥጋ ጋር አይደለምና ካለቆች ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳዊ ሠራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። በቀረው ሲልና በጌታና በኃይሉ ችሎት የበረታችሁ ሁኑ ይቀጥልና አሁን ፈጽማችሁ ለመቆም ቀጥሎ ደግሞ ለመቃወም እንድትችሉ አንድ ነገር ማንሳት ይጠበቅባችኋል ይላችኋል። ያም በመጀመሪያ የሰጠውትን ስቴትመንት የሚያደርግላችሁ ነው። ምንም ያረጋችሁ በጌታና በኃይሉ ችሎት የሚያበረታችሁ ነገር አሁን አንሱ ያልኳችሁ ነገር ነው ይላል። አንሱ የሚላቸው ነገሮች ውስጥ ከላይ ያለው ነገር ተግባራዊነቱ አለ። አንሱ ይላችኋል፣ እንድትጸኑ አንሱ ይላል። የእግዚአብሔርን ዕቃ ጦር ሁሉ አንሱ ካል፣ እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቁንም ጦር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉ ፍላጻዎች ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንም ራስ ቁር፣ የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ቁጥር 18 ብዙ ሰዎች ይዘሏታል፣ ግን ፓራግራፍ ውስጥ ያለች ናት። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይቀጥላል። ከታች እዚህ ጋር በጸሎት የሚለው ቃል የጸሎት ተግባራዊነቱን እንመጣበታለን። በተለያዩ የጸሎት አይነት ነው የሚለው። ምናልባት አዲሱ መደበኛ ትርጉም የምታጥሉ ሰዎች የጸሎት አይነቶች፣ በተለያዩ የጸሎት አይነቶች ትጉ ይልና አንድ የጸሎት አይነት ይጠቅስልናል፣ በመንፈስ ጸልዩ ብሎ። እነዚህ ነገሮች ስለምንመጣባቸው እነዚህን ቀስ እያል እንማራለን። ዛሬ ግን የመጀመሪያ እንድናስብ የሚገባው እንደ ክርስቲያን በክርስትና ሰው ቆሞና ጸንቶ ለመኖር እየተቃወመ ለመኖር ክፉን እያሸነፈ ለመኖር የሚያስፈልገው ዋና ነገር እዚህ ጋር ጳውሎስ የገለጠው ነገር ነው። ምንድን ያለው? በጌታና በኃይሉ ችሎት የበረታችሁ ሁኑ አለ። በጌታና በኃይሉ ችሎት የበረታችሁ ሁኑ አለ። እንደ አማኝ ብርታት ያስፈለገበትን ምክንያት ከማወቅ መጀመር ብርታቱን ፈላጊ እንድንሆን ያደርገናል። አሜን አይደለም? ብርታቱ ለምንድን ነው ያስፈለገው? ለምንድን ነው ጳውሎስ የኤፌሶን አማኞች በሰማያዊ ስፍራ በእግዚአብሔር ቀኝ ተቀምጣችኋል ብሎ በመንፈስ ቅዱስ ማህተም ታትማችኋል፣ የርስታችን መያዣ የሆነ መንፈስ ተቀብለናል ብሎ መንፈስ በላይ ያስቀመጣቸው የተካፈሉት ብሎ በአንድ አካል በአንድ መንፈስ ውስጥ የተጠመቁ በጣም የሚገርሙ አማኞች አድርጎ ከሳላቸው በኋላ ይመጣና ምዕራፍ ስድስት ላይ ግን ጸንታችሁ ለመቆም የሚያስፈልጋችሁ ነገር አለ ይላቸዋል። በሰማይ ተቀምጠው ደግሞ በምድር ጸንተው በእምነት እንዲኖሩ መጽናትን የሚሰጣቸው ነገር አለ ብሎ ይነግረናል። ለምንድን ነው ሰዎች በክርስትና ውስጥ የማይጸኑት ከተባለ ምናልባት ኤፌሶን ምዕራፍ 6 ሊመልስልን ይችላል። የመጀመሪያ ብርታቱ ያስፈልገኛል ብለን እንድናምን የሚያደርገን ነገር አማኝ ሁልጊዜ ጠላት ያለበት ሰው እንደሆነ ከማወቅ መጀመር ነው። ሰው የእግዚአብሔር ሲሆን ከሰይጣን ጋር ጠላት ሆኗል። ወደደም ጠላ ማለት እግዚአብሔርን በሉ ማለት አትድረስብኝ አልደርስብህም ብለን መኖር እንዳንችል በዘር ጠላትነቱን ተካፍለናል። በዘሩና በዘሯና በዘር መካከል ጠላትነትን አኖራለሁ የሚለው ቃል ማንም ሰው ኢየሱስን በማመን ከእግዚአብሔር መንፈስ ዳግም ሲወለድ የመጀመሪያ ደረጃ የእግዚአብሔር ልጅ እንደሆነ ወደ እግዚአብሔር መግባት ልክ እንዳለው ሁሉ ከአንድ ዓለም ጋር ጠላት ሆነናል የሚለውን ነገር እዚህ ጋር በግልጽ አስቀምጧል። ውጊያችን ይላቸዋል። ውጊያችን ማለት እኛ ጠፈላጊዎች አይነት ሰዎች ዝም ብለን ያገኘነውን የምንዋጋ ሳይሆን በመኖር ለመቀጠል፣ በመጽናት ለመቀጠል፣ በማሸነፍ ለመቀጠል የመጀመሪያ የኤፌሶን አማኞች ልክ እንደ አማኝም እኛ ማወቅ ያለብን በህይወት ስትኖሩ የሚዋጋችሁ ነገር አለ። እሺ፣ ክርስቲያንን ጠላት የማይዋጋው በሶስት ምክንያት ብቻ ነው። እቺን ያዙልኝ። አንደኛ ከተማረከ ነው። እጅ ከሰጠ አይዋጋህም። የእግዚአብሔርን ሐሳብ ከመኖር ከጎደልክለት ለምን ይዋጋል? እሺ፣ ሁል ጊዜ ውጊያ ከጠላት ጋር እንጂ ከወዳጅ ጋር አይደለም። ባለፈው ተነጋግረናል። የመጀመሪያ ሰው ከስፒሪቹዋል ዋርፌር ከጎደለ እርግጠኛ ሁኑ ጠላትነቱ ያቆመለት ሳይሆን የተማረከ ክርስቲያን ነው። ጊቭ አፕ አድርጓል ብዙ ስፒሪቹዋል እንቅስቃሴ ማለት ነው። ወይ ጸሎት አቁሟል፣ ወይ መቃወም አቁሟል፣ ወይ መንፈሳዊ ነገር ማድረግ አቁሟል። በቃ እሱ የሚያሳስበው እዚች ምድር ላይ የምትገኘውን ነገር ማግኘት ብቻ ነው። የመጀመሪያ ውጊያ የሌለባችሁ ክርስቲያኖች ማረጋገጥ ያለባችሁ
ዓለም ማራካቹ ነው ተማርኳል። ሁለተኛ ሞቷል ማለት ነው ሰውየው ማለት ኢዝ ኖት አላይቭ ማለት ነው በክርስቲያናው ውስጥ። ሶስተኛ ሰውየው እንደውም ክርስቲያን አይደለም ማለት ነው። ስለዚህ ውጌ ለለባጩ ሰዎች ልታጣሩት የሚገባ ነገር በእነዚህ ሶስት ፍሬም ውስጥ ነው። ሰይጣን እናንተን በክርስቶስ እስከሆናችሁ ድረስ እንደ ወዳጅ ሊያስባችሁ አይችልም። አሜን። ለዚህ ነው የመጀመሪያ ዕውቀት ብሎ ጳውሎስ ሊነግረን የፈለገው ጠላት ልክ እንዳለበት አማኝ እንድትኖሩ ያስፈልጋል ነው የሚለው። ውጊ ያለባችሁ ነው በቃ ምን ነው። ስለዚህ ዛሬ የምስራች ነው የምነግራችሁ። at the same time ደግሞ ምናልባት በህይወት የምትቀሰቀሱበት ነገር ሊሆን ይችላል። እንደ አማኝ ውጊ ያለባችሁ ምንም ጥርጣሬ የለውም። ይሄንን ውጊያው ግን የእውነት የሚሆንላችሁ የእግዚአብሔርን ለማድረግ ኮንሺየስ ከሆናችሁ ብቻ ነው። ካልተማረካችሁ ነው። የእግዚአብሔር ፈቃድ በህይወታችሁ እንዲሆን የምትፈልጉ ደግሞ ያን ነገር እንዲፈጸም ከእግዚአብሔር ጋር ህብረት ያላችሁ የምትጸልዩ ከቃሉ ጋር ህብረት ያላችሁ ከሆነ ነው። ሰይጣን በአንደኝነት ሊያስጠላችሁ የሚፈልገው ጸሎት ነው። ጸሎት የጣለ ሰውዬ ቃል ማንበብ እነዚህን ሁለት ነገሮች ጥላችሁ ፌሎሺፕ ጥላችሁ የትኛውን ተዋክቶ ነው የሚማርከው? በቃል አውቆ የሚፈልገውን ቆስዶባል። ለየትኛው ይዋጋ? ቃል ማንበብ ከተውክ፣ ጸሎት ከተውክ፣ ህብረት ከተውክ፣ ቅድስና ከተውክ ለየትኛው ነገር ይዋጋናል? የትኛውን ነገር ሊያስጥለን ይዋጋናል? የትኛውን ነገር ሊወስድብን? በቃ እኮ ፖዝ አድርጋል። ተማርካል ወይ ደግሞ ሞታል። ለዚህ የመጀመሪያው የሐዋርያው ጳውሎስ ትምህርት ለኤፌሶን ሰዎች በህይወት እስካላችሁ ድረስ የማያቋረጥ ነገር ምንድነው አለ? ፐርፐዙን ለመኖር ባላችሁ ትግል ውስጥ ከዚህ ዓለም ገዢ ጋር you are enemy አለቀ። ለዚህ ክርስትና ላይ የመጀመሪያው እምነት መሆን ያለበት ስትወጡና ስትገቡ የሚዋጋችሁ የናንተን ሰርቫይቫል የናንተን ኤግዚስታንስ የማይፈልግ በዚህ ዓለም ውስጥ እንዳለ ነው። ስለዚህ ያንን ፐርፐዝ እንድታነሱ ነው ዛሬ እግዚአብሔር የሚፈልገው። ያንን ፐርፐዝ ግን ለመኖር እንድትችሉ፣ ለመጽናት እንድትችሉ፣ ለመበርታት እንድትችሉ የሚቀጥሉትን ነገሮች ነው ያስቀመጠልን። የመንፈሳዊ ጦርነት ዋና ዓላማ ብሎ የነገረን ክፉ በሚገለጥበት ቀን ፈጽማችሁ ለመቆም እንድትችሉ ነው የሚለው። ምን ማለት ነው ያለው? ክፉ on the day of temptation የፈተና ቀን በህይወታችሁ ቻሌንጆች ሲገጥሟችሁ እምነት በሚፈተንበት ቀን ምርጫ ባለበት ቀን የእግዚአብሔር ሆናችሁ ቆማችሁ እንድትቀጥሉ ከፈለጋችሁ በጌታና በኃይሉ ጸሎት በርቷል። ስለዚህ ምንድነው ዓላማው የመንፈሳዊ ጦርነት ለአማኝ? አማኝ ዋናው ዓላማው ተቀላጩ መጽናት ነው። በምን መጽናት? በእግዚአብሔር ሐሳብ ጸንቶ ለመቆም አለ። ቀጥሎስ ምንድነው ያለው? ሁለተኛው ፐርፐስ ለመቃወም፣ ሁሉን ፈጽማችሁ ለመቃወም እንድትችሉት። ስለዚህ ሁለት ፐርፐስ ያስቀመጠልን ለመቆምና ለመቃወም ነው ያለው። ለመቆም ማለት የእምነት ግራውንዳችሁ ሳይያልፍ፣ የእምነት ግራውንዳችሁ ሳይመታ፣ የእምነት ግራውንዳችሁ ሳይወሰድ፣ እምነታችሁ ሳይንቀሳቀስ፣ እምነታችሁ ሳይወሰድ፣ ቅድስናችሁ ሳይወሰድ፣ ከእግዚአብሔር ጋር ያላችሁ ህብረት ሳይቀጭ፣ ጸሎታችሁ ሳይወሰድ፣ እግዚአብሔር አስቀድሞ እናንተን ባነቃቃበት እምነት ባነቃቃበት የእምነት ስርዓት ውስጥ ቆማችሁ ለመቀጠል ከፈለጋችሁ ነው ያለ። የመጨረሻው የውጊያው ቪክቶሪ ምንድነው ከተባለ የመጀመሪያው መጽንቶ መቆም ነው ብሎ ያስቀመጠልን። ጸንቶ መቆም ግን ምንድነው? እግዚአብሔር እናንተን በሚፈልጋችሁ ፐርፐዝ ውስጥ በእምነት መጽናት ነው የመጀመሪያው። ባይዘይ ጸንቶ መቆም ማለት የተወሰኑ ነገሮችን ያደረጉ ተከባብረን መኖር ማለት አይደለም። ከሰይጣን ጋር ሰምታችሁ ጋር ተከባብሮ መኖር ሳይሆን እግዚአብሔር በህይወታችን ለሚፈልገው ፐርፐዝ በዛ እምነት በዛ ዚል በዛ ፓሽን በዛ ጉልበት መጽናት ነው የሚለው። ሁለተኛ ከዛ ተቃራኒ የሚገለጠው ነገር ለመቃወም ነው ያለው። ስለዚህ ትልክ ስትበረቱ እንደ ክርስቲያን መጽናትና የክፉን መገለጥ መቃወም ትችላላችሁ። እዚህ ጋር አንድ ሐሳብ አለ ወዳጆች እንድትሰሙት። በክፉ ቀን የሚል ቃል አለ። የክፉ ቀን አለ ወይ? የክፉ ቀን አለ ወይ? ኦፍ ኮርስ የክፉ ቀን አለ። የክፉ ቀን የሚባል አለ ብሎ ነው የነገረን። on the day of temptation ይላል የእንግሊዘኛው። እምትፈተኑበት ቀን አለ። እምነት ቼክ የሚደረግበት ቀን አለ። አለው የለውም የሚባለው የሚረጋገጥበት የሆነ ቀን አለ። እውነተኛ መሆናችሁና ውሸተኛ መሆናችሁ የሚረጋገጥበት ቀን አለ። መጽናታችሁ አለ መጽናታችሁ፣ በእምነት መቆየታችሁ አለ መቆየታችሁ፣ ያንን ኮንፌሽናችሁ መቀጠሉ አለ መቀጠሉ የሚታይበት አንድ ቀን አለ። እነዚህ the day
of temptation ምናልባት every day ሊሆኑ ይችላሉ በምርጫ ውስጥ የሚገለጡ ናቸው በነዛ ቀናቶች ውስጥ እንደ ክርስቲያን ቆሞ የተገለጠውን የክፉን ስራ አሸንፎ ለመቀጠል ነው ምናለ የእግዚአብሔርን እቃጦር ሁሉ አንሱ ይላል ቴስት የምትደረጉበት ቀን ላይ የእግዚአብሔር ሆናችሁ ለመቀጠል አለ የእግዚአብሔርን እቃጦር ሁሉ አንሱ በጌታና በኃይሉ ችሎት የበረታችሁ ሁኑ አለ ለዚህ ነው ለኤፌሶን ሰዎች መጣን ይሄ ሁሉ እምነት ይሄ ሁሉ እውነት ይሄ ሁሉ መገለጥ አለና የሚጠቅማችሁ ጸንታችሁ ለመኖርና ክፉን ለመቃወም ነው አላችሁ ለዚህ ሁለት ነው ሁለት ነገር ነው የሚነግረን ለመቆምና ለመቃወም እንዴት አማኝ ይችላል ሲባል የመጀመሪያ የነገረን በጌታና በኃይሉ ችሎት የበረታችሁ ሁኑ ነው የሚለው ይሄንን ብርታት እንድናስበው ሲፈልግ በማንና በማን አለ በጌታና በጌታ ኃይል ነው ያለው መጽሐፍ ጌታና የጌታን ኃይል የገለጠበት ቃል የመንፈስ ቅዱስን ኃይል ነው የመንፈስ ቅዱስን ስጦታ ነው ኢየሱስ ክርስቶስ ሉቃስ ላይ ቀጥታ ነው ሐዋርያቶችን የነገራቸው ምንድነው ያላቸው ሁሉ ጊዜ እንደ አማኝ ኢየሱስ ለደቀ መዛሙርቱ የነገራቸው ነገር ማሰብ አስፈልጊ ነው ምን አላቸው እነሆ አባቴ የሰጠውን ተስፋ ልክላቸው እናንተ ከላይ ኃይልን እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩዋል ኃይል አላል በራሳችሁ አትችሉም ማለት on the day of temptation ልክ እንደ ሰው አታሸንፉ ማለት ልክ ስጋና ደም እንደሆነ ሰውዬ በዚህ ዓለም ፊዚክስ ማስ እንደተማረ ሰውዬ ሎጂክ ኑሮ በዘዴ እንደሚያቅ ሰውዬ የማታሸንፉት ቀን ይመጣል አንድ ሌላ ኃይል ተጨማሪ ኃይል ያስፈልጋችኋል ለምን መንግስቱን ለማስፋት ብቻ አይደለም ማለት እኔ በነገርኳችሁ እምነት ለመቀጠል የሚያስፈልጋችሁ የጌታና የጌታ ኃይል ነው ያንን ደግሞ በግልጥ ያስቀመጠው በጌታና በኃይሉ ችለት በመንፈስ ቅዱስ ኃይል የበረታችሁ ሁኑ ይላል መጽሐፍ በግልጥ የነገረን ስጋ ምንድነው የሚለን ደካማ ነው እስቲ በሉ ደካማ ነው በሉ ስጋ ደካማ ነው መንፈስ ግን ተዘጋጅታለች ወይ ብርቱ ነው ይላል መጽሐፍ የአማኝን ብርታት ጠቅልሎ ያስቀመጠው የሰውየው ጥበብ ውስጥ ሳይሆን የመንፈስ ቅዱስ ኢምፓርቴሽን ውስጥ ነው ማንም ሰው በሚቀጥሉት ቀናቶቹ ላይ በብርታት ያሸነፈ እንዴት ካስፈለገ የሚያስፈልገው ነገር የሰው ጥበብ አይደለም የመንፈስ ቅዱስ መነካት ነው ሃሌሉያ ያስፈልገናል ካል የሚያስፈልገን ነገር ላሸናፊነታችን የጌታና የጌታ ኃይል ነው ሃሌሉያ በጌታና በኃይሉ ጅሎት መብርታት ነው ሃሌሉያ መሸነፍ ብቻችሁን የተጋጠማችሁ ቀን የሚሆን ነው ወልከዚህ እንዳማይ ለነረዳ የተገባ ነገር ችሎታችንና ኃይላችን ከእግዚአብሔር እንደሆነ ነው በራሳችሁ የበረታችሁ አይደላችሁ በራሳችሁ የበረታችሁ አይደላችሁ አንዳንድ ጊዜ ግጥሚያውን ተሸንፋችሁ ስትመጡት የምትጠይቁት የመጀመሪያው ጥያቄ ከማጋ ነው የተጋጠምኩት ነው ከማጋ ማለት እናንተ ከበምን አይነትኛው ዊዝደም ተጋጠማችሁት ነው በየትኛው መንገድ ተጋጠማችሁ ሄዳችሁ በማይዋሽ ሁኔታ ውስጥ ዋሽታችሁ ከመጣችሁ ማለት ነው በማይ ኖ በሚባልበት ቦታ ላይ ያስ ብላችሁ ከመጣችሁ እና እኔ ሰሞኑን አንድ ቀልድ አየሁኝና ነግራችሁ እንደሆነ ተዘት እርግጠኛ አይደለሁም ኢትዮጵያ ላይ ነውና አንድ የቀበሌ ሊቀመንበር ዝሆን አመጣሉ ሰፈር ውስጥ ቀልዱን ሰምታችሁት ሊሆን ይችላል ዝሆን አመጣና ዝሆኑ አስቸገራቸው ለአንድ ጓደኛ የሰሞኑ ስለሆነ ነበር አስቸገራቸው ነው የሰው ቡና እየጠጡ ምን አሉ በቃ ይሄ ዝሆን በቃ አልቻለም አትክልቶቻችንን እየበላ ነው ኮባችንን እየበላ ነው ያሰጣ ነው የሰቀል ነው ሁሉ አይገኝም ይሄ ዝሆን ከመጣ ጤና ነስቶናል ብለው ተማከሩና የተቃውሙ ጽሑፍ ጽፈው ሄዱ ወደ ቀበሌው ሊቀመንበር ማለት ነው ሄዱ ግን ያንን ለማለት ቦልድነስ የላቸውም ሰዎች ከዛ ዝሆን አንፈልግም ዝሆን ጥልቅ እንስሳ ነው ያሉ ብቻ የተቃውሙ ሄዱ ሰውየው እንዳጋጣሚ ልክ እንደዚህ እንደ ባልኮል ያለት ጂፕላስቱ ነገር አለው ሰውየው ወጣ እየጮሁ ምናምን ነገር ከዛ ሰውየው ወጣና ምን ፈልጋችሁ መጣችሁ ሲላቸው ሰዎች ሁሉ ምንትናቸው ተቃውሟቸው ነው ደፋላ አደረጉና ተናገር አንድም የበረታ የለም የደፉን ለመቀው ማለት ነው እና አንዳንዴ ያማኝ ያንዳንድ አማኝ ኑሮ ይመስለኛል የሆነ ቦታ እቤቱ ያለውን አይሆንም ተናገር ሲባል አንደኛው እጁን አወጣና እቺ ዞን ብቻዋን ሆነች ሌላ ዞን ይጨመርልን ዞን ሊቃወም ነው ዞን አስጨምረው መጡ ባይዘይ በጣም ምን አልክ ሲለው አዎ በቃ ብቻዋን ናት እንዲዋለድ እቺ ሴት ናት ወንድ አምጡልን ብለው ዘበሩን ዞን በዞን ሊያደርጉት ሊቃወም ሄዱ ሰው አንዳንዴ በኑሮ በዛኛው አቅማት ኖርም የሆነ ሰፈር ስትሄዱ on the day of temptation አስጨመረ ነው መጥበጣው ቀንሳት መጥበጣው ኖልትል ወጣ የስ ብለ ደርበ እንደገና ወይኔ ደሞ የሚቀጥለው ቀን
ይህ ሰውዬ ነብር እንዳመጣ እያልክ ነው የምትመጣው። አሁን በህይወታችሁ በክርስትና በአቅም ለመኖር ካስፈለገ መጽሐፍ ምን አለ? በጌታና በኃይሎቹ በእናንተ አትችሉም አለ። ሃሌሉያ! ክፉን በእናንተ ፌስ ማድረግ አትችሉም አለ። ለዚህ ነው ኢየሱስ ምን አላቸው? በዚህ የህይወት አቅም ለመኖር ከፈለጋችሁ ምን አድርጉ አለ? በኢየሩሳሌም ቆዩና አባቴ የገባውን ተስፋ አግኙ ተቀበሉት አለ። ወዳጆቼ ስለ መንፈስ ቅዱስ መማር በጣም ያለብን ታይም ይመስለኛል። በጣም ብዙ ሰዎች ፍላጎቱ አላቸው፣ አቅሙ ግን የላቸውም። ያቁታል ቴምፕቴሽኑ ኖ እንደሚባል የስ ብለው ነው ግን የሚመጡት። ለዚህ ነው መጽሐፍ መጣና ጳውሎስ በራሳችሁም አትችሉት በመንፈስ የምትችሉት አንድ ቀን አለ፣ ያም ክፉ ቀን የሚባል ነው። በክፉ ቀን መቆም ትፈልጋላችሁ? ለመቃወም ትፈልጋላችሁ አለ። በጌታና በኃይሉ ችሎት የበረታችሁ ሁኑ አለ። በእግዚአብሔር ያልበረታ ሰውዬ በክፉ ቀን መቆም አይችልም። ስለዚህ ሁል ጊዜ በህይወታችሁ የመንፈስ ቅዱስን አስፈላጊነት ነው የምላችሁ። ቆመ ለመቀጠል ከፈለክ በማድረግ ለመቀጠል ከፈለክ ነው የምልህ ወዳጆች፣ የጀመርከው እንዲያልቅ ክርስትናን እንድትጨርስ የእኔ የጀመራችሁት እንዲያልቅ መልካም ነገር ወደ ጥጉ እንዲደርስ ካስፈለገ መጽሐፍ መጣና በጌታና በኃይሉ ችሎት የበረታችሁ ሁኑ አለ። ሃሌሉያ! በጌታና በኃይሉ ችሎት የበረታችሁ ሁኑ አለ። ሃሌሉያ! ለዚህ ነው ኢየሱስ ያንን ሲተረጉሙልን ምን አለ? መንፈስ ቅዱስን ይሰጣችኋል ብሎ መንፈስ ስትቀበሉ ምንድን ነው የምትሉት አለ? ኃይል ነው አለ። ስለዚህ እነ ጴጥሮስ ላይ ታዩታላችሁ። እነ ጴጥሮስ ብዙ ሰዎች ለመሞት የፈቀዱበትን ታያላችሁ። ቢገረፉ የማያቆሙትን፣ ቢታሰሩ ቢዛትባቸው የማያቆሙትን፣ የክፉ ነገር እየተቃወሙ ወንጌልን ወደ ጥግ ያመጡበት ምክንያት ጴጥሮስ ጴጥሮስ ሆኖ ሳይሆን ያንን ጴጥሮስ ደፋር ያደረገ ሃሌሉያ፣ ያንን ፈሪ ያንን ደካማ ሰውዬ ኢየሱስን የካደ ጴጥሮስ ያንን ሰው ደፋር ያደረገ ምንድን ነው ካላችሁኝ፣ የመጣበት መንፈስ ነው። የለመድነው ስብከት ስለሆነ ወዳጆቼ ቀላል አይደለም። መንፈስ ነው ጴጥሮስን በ3000 ብቻ አይደለም፣ በዋና ዋና ሰዎች መካከል መከራ እንዲቀበሉ በእስር ቤት ገብተው ወንጌላቸውን ያላቆሙበት ምክንያት የበረቱበት አንድ ምስጢር አላቸው። በጌታና በኃይሉ ችሎት የበረቱ ስለሆነ ነው። በመንፈስ የበረቱ ሰዎች ስለነበሩ ነው። ሉቃስ 9 ላይ ይህን ነው የሚነግረው። ሉቃስ 9 ቁጥር 1 ላይ ምን አደረጋቸው ይላል? ወደ ሰፈር ወንጌል እንዲሰብኩ ሲልካቸው 12 ሐዋርያት በአንድ ወደ እሱ ጠርቶ አጋንንት ሁሉ ላይ ደዌን ይፈውሱ ዘንድ ኃይልንና ስልጣንን ሰጣቸው ይላል። ምንና ምን ሰጣቸው? ኃይልና ስልጣን የእግዚአብሔር መንግስት እንዲሰብኩ ድዌዎቹን እንዲፈውሱ ላካቸው ይላል። አሁን እነዚህ ሰዎች ካያቸዋቸው የሄዱበት ነገር ተጨማሪ ሌላ ነገር አለ። በህይወታችሁ ስሜቶቻችንና የመንፈሱን ሪያሊቲ መለየት አስፈላጊ ነው። መንፈስ ቅዱስ ፐርሰን ነው፣ ታውቃላችሁ አይደለም? ሌላ አካል ነው። በእኛ ሊኖር ይችላል፣ በእኛ ሊሰራ ይችላል፣ በእኛ ሊያወራ፣ በእኛ ሊያደርግ ይችላል እንጂ ፐርሰን ነው፣ ግን የሚመጣ ነው። እኔ ዛሬ አንድ ነገር ስሰማ ኤልሳ፣ እኛ አሁን በተለያየ መንገድ መንፈስ ቅዱስ መኖሩን እናውቃለን። ኤልሳ ልክ ኤልያስ ከተሰቀለበት በኋላ ከተነቀጠቀበት በኋላ ምንድን ያደረገው ባህሩን ዮርዳኖስን ፌዝ ሲያደርግ ፌዝ ምናምን አይደለም አልረገጠውም፣ ታውቃላችሁ? እግዚአብሔር ወዴት ነህ አለ አላስቲ ቼክ ያደረገው በዚህ እግዚአብሔር እንዴት ነው ሲባል አለሁኝ አለው። ባህሩን ከፈለለት። ወዴት አለ እግዚአብሔር ብሎ ሲመታው ተከፈለለት ነው የሚለው። አሁን እሱ መኖርን ያረጋግጠው ውጤት በሰጠው ነገር ነው። አሜን በሉኝ። በምንድን ነው ሲመታው ባህሩ ተከፈለለት። እግዚአብሔር ግን ወዴት ነህ ነው ያለው። የኤልያስ አምላክ እግዚአብሔር የት አለ ወዴት ነው ያለው አለና ባህሩን ሲመታው ተከፈለለት። አያችሁ፣ አንድ ውጤት የሰጠ ለመኖሩ ማስረጃ ያደረገ ነው። ኤልያስሳ ምንድን ነው ያለው? እውነተኛ አምላክ የሆነ ዛሬ ለመስዋዕቱ መልስ የሰጠ ነው አለ። መልስ ሰጠ ነው የሚለን መጽሐፍ። ወዳጆቼ አንድ አለ፣ እኔ እናንተ ጋር የሚመጣ ነው እንጂ ራሱ ፐርሰን የሆነ ነው። ሃሌሉያ! እሱ ምንድን ነው አለ? በክፉ ቀን ፈጽማችሁ ለመቆም እንድትችሉ፣ ቀጥሎሳ የክፉን ነገር መቃወም እንድትችሉ የሚያጸናችሁ አካል እሱ ነው አለ። እሱ ምንድን ነው አለ? በጌታና በኃይሉ ችሎት የሚያበረታው መንፈስ። ለዚህ ነው ለደቀ መዛሙርቱ ምን ሰጣቸው ይላል? ስልጣንንና ኃይልን ሰጣቸው ይላል። ትልቁ ስህተት በህይወታችን ወደ ጌታ መመልከት ትተን ወደ ራሳችን የተመለከትን ቀን በራሳችን እንደምናደርገው ካሰብን፣ ያን ጊዜ ሁል ጊዜም ትዕቢት ነው ተብሎ የሚተረጎሙ ትዕቢት ደግሞ ሁሌም ውድቀትን ይቀድማል። በራስ ወደ መታመን ከመጣን ወደ ትዕቢት መጥተናል። ትዕቢት ደግሞ ውድቀት ይቀድማል። በራሳችን ለማድረግ ሳይሆን ማድረግ እንደምንችል ለማሰብ የበቃን አይደለንም ይላል መጽሐፍ።
ለማሰብ አይ ካን ዱ ኢት እንዳትሉ ሐሳቡ የተከለከለው ሁለተኛ ቆሮንቶስ ወደ ቆሮንቶስ ሰዎች ምዕራፍ 3 ላይ ቁጥር 4 ላይ በክርስቶስም በኩል ወደ እግዚአብሔር እንዲያለ እምነት አለን ምንድነው ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንዲሆን አንዳችስ እንኳን ልናስብ ራሳችን የበቃል አይደለንም እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልግሎት እንድንሆን አበቃን ፊደል ይገላል መንፈስ ግን ህይወትን ይሰጣል አንድ በእግዚአብሔር ዘንድ የሆነ ብቃት መጥቶልናል ነው የሚለው ታማ ከእግዚአብሔር የሆነ ብቃት ያም ደግሞ ምን አደረገ ለዚህኛው ለአዲሱ ኪዳን የሚሆን አገልግሎት አድርጎ አበቃን ይላል ማናችሁም ብቁ ሊያደርጋችሁ የፈለገው እግዚአብሔር በራሳችሁ ጥበብ አይደለም በሚሰጣችሁ መንፈስ ነው አሁን የሆነ ነገር አድርጉ ካለ እግዚአብሔር የማድረግን ብቃት አድርጎ ሊሰጥ የፈለገው መንፈሱን ነው ስለዚህ ምን አለ ለአዲስ ኪዳን ብቁ የሆነ አገልጋይ የሆንንበትን ምኑን ሰጠን ይላል መንፈሱን አና ሩቀቱን ሊያሳይ ሲፈልግ ይሄንን እንደምንችል ለማሰብ እንኳን የበቃን አይደል ለማሰብ እንኳን አሁን ለማሰብ የተከለከለበት ቦታ በማድረግ አቅም እንገኝበታል ማለት ውሸት መጽሐፍ ምንድነው የሚለው ያኛው ኃይል ያኛው ብርታት ከእግዚአብሔር ነው ብሎ አስቀመጠን ስለዚህ በህይወታችን ለመቆም ስናስብ በህይወት በሚገጥሙን ቻሌንጅ ውስጥ በጣም የሚያስፈልገን ነገር የመንፈስ ቅዱስ ኃይልና ጉልበት የመንፈስ ቅዱስ ኃይልና ጉልበት እዚህ ጋር ሲመጣ ፊደል ይገላል ፊደል ምን ይላል ይገላል እግዚአብሔር የሌለበት ቃል ይገላል እግዚአብሔር የሌለበት ኢንስትራክሽን ይገላል በጣም ብዙ የምታቁት ነገር በጣም ብዙ ማታደርጉት ነገር የለም በህይወታችሁ ልክ እንደሆነ ምናቀው ራይት እንደሆነ ምናቀው እግዚአብሔር እንደሆነ ምናቀው ግን ያልጸላንበት ያልቆምንበት በዛ አገነስ የሚመጣውን የጠላትን ስራ ያልተቃወምንበት መጽሐፍ እንደዚህ ነው የሚለን በጌታና በኃይሉ ችሎት የበረታችሁ ሁኑ ጳውሎስ ለኤፌሶን ሰዎች አላችሁ ይሄንን ነው ወደ ኤፌሶን ሰዎች ምዕራፍ 3 አንድ ቃል አንብብላችሁ ምዕራፍ 3 ቁጥር 14 15 ላስት ዊክ ስንነጋገር ወደ እግዚአብሔር መግባት ፊቱን ያያለው አለ ፊቱን ያያየ ምንድነው ጳውሎስ ለኤፌሶን ሰዎች የጸለየላቸው እንደዚህ ይላል ስለዚህ ምክንያት በሰማይና በምድር ባለ በአባትነት ሁሉ ከሚሰየምበት ካፊት እንበረከካለሁ በመንፈሱ በመንፈሳቸው አይደለም የሚለው በጣም እቺን ቃል ልክ እንደ መጽሐፍ ቅዱስ እንደሚያጠና ሰው ብዙ ሰው ይሳሳታል በመንፈስ በየኔ ብዙ ግዛን በበቃለሁ በመንፈስ በኃይል መጠንከር ነው የሚለው አይደለም እዚህ ጋር ግን እንደምታቃላችሁ በመንፈሱ የማን መንፈስ ነው የሱ በሱ መንፈስ በምን በኃይል በውስጥ ሰውነታችሁ እንድትጠነክሩ አሃ ስለዚህ አሁን የምንጠነክረው በእኛ መንፈስ አይደለም የኛ መንፈስ ያንን መንፈስ የሚያስተናግድበት ነው መጣና በአፊት ምንበረከከው በርሱ መንፈስ በኃይል እንድትጠነክሩ በምን በውስጥ ሰውነታችሁ እለምንላችኋለሁ አሁን የብርታታችንን ምንጭ አደረገው ሌላ ሶርስ ላይ ነው ሃሌሉያ አሁን ያኛውን መካፈል ውስጥ ምን አለ መጽሐፍ በክፉ ቀን መቆምና በክፉ ቀን መቃወም ትችላላችሁ አለ በክፉ ቀን ጸንታችሁ መኖር ትችላላችሁ on the day of temptation የእግዚአብሔርን መርጣችሁ መሄድ ትችላላችሁ on the day of temptation ጽድቅን መምረጥ ትችላላችሁ በዛ ቀን የእግዚአብሔርን ማድረግ ትችላላችሁ አለ ሃሌሉያ ልጅ አሁን በህይወታችሁ የጎደላችሁበትን ቦታ ቼክ ማድረግ ያለባችሁ እግዚአብሔር ያልተገኘበት ቦታ የተከማችሁ የተሸነፋችሁበት ቦታ ካላችሁ መንፈሱ አቅም ያላገኛችሁበት ቦታ መጽናት ያለው ማሸነፍ ያለው በመንፈሱ አማካኝነት ነው ይለናል ክርስቲያን ስለ ብርታት ሲያስብ ማሰብ ያለበት አንድ ነገር ነው ክርስቲያን ስለ ብርታት ሲያስብ ማሰብ ያለበት ስንት ነገር ነው አንድ ነገር ነው ስለ መንፈስ ቅዱስና ከመንፈስ ቅዱስ ጋር ስላለው ህብረት ብቻ ነው እንዴት ናችሁ ነው በህብረት በቃ ምክንያቱም ኃይላችሁ ብርታታችሁ የተደረገበት ቦታ እዛ ጋር ስለሆነ እንደ ክርስቲያን ብርታታችንን እንድናስብ የተፈለገው ከርሱ ጋር ባለ ህብረት ውስጥ ብቻ ነው እንደፈለጋችሁ ማአት ነገር ልታቁት ይችላልላችሁ እንደፈለጋችሁ ጥቅሱን እንደፈለጋችሁ መጻፉን ልሸመድሩት ይችላልላችሁ በክፉ ቀን ግን ለመቆምና ለመቃወም እንድትችሉ የሚረዳችሁ ነገር አለ መንፈሱ በውስጣችሁ ኃይልንና ጥንካሬን ይሰጣችሁ ብቻ ነው ለዚህ ነው መጣና በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ አሁን በመንፈሱ በኃይል እንድትጠነክሩ አለና ምን አለው አለ በዚህ ውስጥ ምን አለው አርገ የእግዚአብሔርን ዕቃ ጦር ሁሉ ምን በሉ አለ አንሷል የማንን የእግዚአብሔርን ይበሉ የእግዚአብሔርን በሉ ጮክ በሉ
የእግዚአብሔርን አንሷል መንፈሱ አላለ ቀጥሎ መንፈሱ በእናንተ ዘንድ የሚዋጋበት ነገር አለዋል ወፈኖች አሉታል መንፈሱ አላለ መንፈሱ በእናንተ ዘንድ ሲሰራ የሚሰራው በርሱ በሆነ የጦር ዕቃ ነው አለ ስለዚህ ምን በሉ አለ የሱን የጦር ዕቃ ምን በሉ አለ አንሱት አለ የሱ የጦር ዕቃ ምንድነው መጽሐፍ ቅዱሳችን ነገረው የጦር ዕቃ እግዚአብሔር የእግዚአብሔር ነው ማለት በማለት ነው የሰው ጥበብ አይደለም የሰው ዊዝደም አይደለም የሰው ኑሮ በዘዴ አይደለም በጣም ብዙዎቻችን ችግሮቻችንን ማለፍ የምንፈልገው ኑሮ በዘዴ በሚባል አለን በቃ ካልኩሌሽን አለን እንደዚህ እንደዚህ ባደረገ የሰው ብልሃት አለ መጽሐፍ ግን ሲናገር አይደለም አለ ጥበቡን አንሱለት አለ እሱ የሚዋጋው በእናንተ ዕውቀት አይደለም አለ መጥቷል አለ ኃይልና ችሎታው ያን በመንፈሱ የሆነ ነው አለ እሱ በእናንተ ውስጥ ሆኖ እንዲዋጋ ከፈለጋችሁ ምን በሉን ያለው እሱ የሚጠቀመውን የጦር ዕቃ አንሷል አሜን በሉ አሁን እሱ በማን ስለሚዋጋ በራሱ የጦር ዕቃ ስለዚህ የራሱን ምን በሉ አለ አንሱለት አለ ሲያስነሳ ሁሉንም ነው ያለው ሁሉ የሚለውን ቃል ሁለት ነገሮችን ብዬ እንቀጥላለን የእግዚአብሔር ዕቃ ጦር ሁሉ በማንሳት ወይም በመልበስ ነው ይለናል የጦር ዕቃው የእግዚአብሔር ነው ማለት የሰው ጥበብ አይደለም ማለት ነው ወይም በእግዚአብሔር ጥበብና ከእግዚአብሔር ጋር ባለ ህብረት እንጂ በሰው ብልሃት አይደለም እጃችሁ ላይ ያለው የጦር ዕቃ ዲተርመን የሚያደርገው ቪክትሪያችሁ ነው አሁን መንፈስ ቅዱስ በእኔ አለ ብላችሁ አተሰብታም በሰው ጥበብ አደርጋለሁ ካላችሁ ውጤት አታገኙም መንፈሱ ይምጣባችኋልና መንፈሱ የሚዋጋበትን ነገር አንሱ ነው ያለው አሁን ጦር ዕቃውን መምረጥ እንዳንችል ኃይሉ የሱ ነው አለን እሱ ደግሞ የሚዋጋበት አለው የራሱ ዊዝደም ብሎ አመጣበታለሁ አንደኛ እውነት ነው ያለው እውነት የእውነት ቀበቶ አለ አይገርም አሁን መንፈስ ቅዱስ በሌላ ይዋጋም አለ በእውነት ቀበቶ ነው የሚዋጋው አመጣበታለሁ ግን ምን በሉ አለ የሱ የሆነው ነገር አንሱ አለ እጃችሁ ላይ አሁን ነጋችሁ ለማሸነፍ በኑሮ ለሚገጥማችሁ ነገር የያዛችሁት የጦር ዕቃ የማን ነው ነጋውን ፋይት ለማድረግ ብልሃታችሁ ነጋችሁ ስታስቡ ነገ ሸነፍልኛል ይሄ ነገር ይሆንልኛል በእግዚአብሔር ዓለም ውስጥ መከናውን ማገኝበት ነገር ብላችሁ እጃችሁ ላይ የያዛችሁት ነገር ምንድነው ነገን ተስፋ ስታደርጉ የነገ ቀናችሁ ላይ በክርስትና አቅም ለመኖር ስታስቡ የእጃችሁ ላይ የተገኘው ወፈኑ ምንድነው አንቺ ጋር ያለው አንተ ጋር ያለው ማለት ነው ምን ተገኘ መጽሐፍ ይልና የሱን አንሷል አንዳንድ ትምህርቶች የሱን የሚያስጥሉ እንጂ የሱን የሚያስነሱ አይደሉ የሱን ያስጥልሃል እንዴ ጸሎት ያስጥልሃል ቃል ያስጥልሃል እግዚአብሔር ፋይት ላደርግበት የሚፈልገውን ነገር እንድትጥል የሚያደርጉ ትምህርቶች አሉ ስለዚህ በህይወታችሁ የሱን መያዛችሁ እንዲረጋገጥበት የመጣበት ቃል ፈጽሞ መቆምና መቃወም ነው ያለው ፈጽሞ መቆምና አሁን እጃችሁ ላይ ያለው ነገር እየሰራ መሆኑን የምታቁት የቆመና ክፉን የሚቃወም ሰው ሆናችሁ ራሳችሁ ፕሬዘንት ከተደረገ ነው የሚለው በየትኛውም የኑሮ በሜሬጅ ውስጥ ሆነ ከልጆቻችሁ ጋር ባለው ሪሌ ከሰው ጋር በመውጣት በመግባት በሥራ ቦታ በአገልግሎት በእያንዳንዱ ነገር ውስጥ ማለት ነው እግዚአብሔር ድል ከሰጣችሁ የሰጣችሁ በእናንተ ጥበብ ሳይሆን እሱ እንድታነሱት በመረጠላችሁ የጦር መሳሪያ ነው የሚለው ድላችሁን የሚወሰንላችሁ እንደው ታውቃላችሁ የጨበጣችሁት የጦር ዕቃ ነው ይላል በራስ አይቻልም አለ ውጊያችን ከመንፈሳዊ አካላት ጋር ነው አለ በኃይሉና በመንፈሱ በርቱ አለ እሺ እሱ በእኛ መጣ ካለ በኋላ እሱ ግን በእናንተ የሚዋጋው በእናንተ የጦር ዕቃ ሳይሆን በእርሱ በራሱ የጦር ዕቃ ነው አለ ልክ ዳዊት ጎልያድን ሊገድል ሲሄድ ሳኦል ምን እንደናደረገው ናናና አለና የሱን ገምባሌ የሱን ምናምን የሱን አለበሰው ብላቴና ነው ያ ደግሞ ትልቅ ሰውዬ ነው ሲያረጋው አይ ቲንክ ውስጡ ቤት የሆነ ይመስለኛል ቤት ውስጡ ቤት ምን አለው ቀጥሎና ጌታዬ ይሄንን ነገር አልፈተንኩትም እና ይቅርብኛለው እኔ አንበሳና ድብስ ገደል እንደዚህ ሆኛል ተተከ አለኛል የራሴ ብሎ ወደ ወንዝም ወረደና አምስት ጠጠር አነሳ ይላል አሁን እግዚአብሔር በዳዊት ሊዋጋ የፈለገው በሰይፍና በጭር አይደለም አለ አንድ ዊዝደም እግዚአብሔር ሄዶ ያስነስ ጎልያድን አሁን በጠጠር መዋጋት የሚባል ብልሃት ከየት ይመጣል የጦር ዕቃ ያዘ ጋሻ ጦር ያዘ
በጣም የዳይትን 3 4 ማክል ሰውዬ የቆመ ተለክ ሰውዬ አያችሁ መንፈስ በእናንተ የሚሰራ ከሆነ የሚሰራው በእናንተ አይደለም በራሱ ይጦርቃል ስታሜን በሉ አሁን ሊያስነሳቸው የፈለገው ነገር ምንድነው አለ በትዳራችሁ ድል እንዲሰጣችሁ ከፈለገ ትፈልጋላችሁ እግዚአብሔር ሊያስነሳችሁ የሚፈልገው ምናልባት ታማኝነት ታማኝ ነው ይላል በድክት አድርጋል እሱን አድርገው አይደለም ሁኔታኛውን ይላል ለሚስት ሁኔታኛው ልክ አሁን እሱ ባለ ከተዋጋ ድል ይሰጣል ትዳር ላይ እሱ ባለ ከተዋጋ ሰራ ቦታ ድል ይሰጣል እሱ ባለ ከተዋጋ ለዚህ ነው አሁን እግዚአብሔርን ይዘን የጦርቃውን ግን የኛ ማድረግ ነው የምንፈልገው ከትምህርት ቤት መቅዳት እንፈልጋለን ከካውንስሊንግ ከሆኑ ከሆነ ሚዲያ መቅዳት ከዩቲዩብ የእግዚአብሔርን ጦርነት በሰው ጥበብ ልናደርገው እንፈልጋለን አሁን ወዳጆቼ ድሉን ሚስ የምታደርጉት እሱ በእናንተ ስለሌለ አይደለም እሱ በሚዋጋበት የጦርቃ ለመዋጋት ትረስት ስለሌለ ነው መጽሐፍ መጣና ሁሉንም አንሷል ሁሉ የሚለው ቃል ውስጥ ሁለት ባህሪያት ነው ያለው ይላል አንደኛው ለመከላከል የሆነ ነው ሁለተኛው ለማጥቃት የሆነ ነው አሁን ለመከላከልና ለማጥቃት እግዚአብሔር ኢየሱስ ሁለት ባህሪያትን ለአማኝ ሰጥቷል በኑሮ ሂደት ውስጥ ማለት ነው ማቴዎስ ምዕራፍ 10 እንደዚህ ያለ ኢየሱስ ክርስቶስ ሁለት መልክ ነው የገለጠልን እነሆ እኔ እንደ በጎች በተኩላዎች መካከል እልካቸዋለሁ ይሄ ዓለም የተኩላዎች ዓለም ነው አለ እናንተ ግን በጎች ናችሁ አለ አሁን በዚህኛው ዓለም ውስጥ ልካችሁ እኔ ላደርጋችሁ የፈለኩት ተኩላ አይደለም አለ ተኩላም ለምድም የለበሰ እንድትሆኑ አይደለም አለ አንበሳም እንደ በግ አለና በተኩላዎች መካከል አሁን መጽሐፍ ይሄ ዓለም ለክርስቲያን እንደማይመች ግልጽ አድርጎ ነግሮናል አሁን በተኩላዎች መካከል እንደ በግን ስትሄዱ የሚያስፈልጋችሁ ሁለት መልክ ነው አለ አይገርምም ምን አለ ስለዚህ እንደ እባብ ልምባሞች ሁኑ ዋይዝ ሁኑ አለ አታክ እንዳትደረጉ አለ አሁን እንደ እባብ ልምባሞች እንደ እርግብም የዋሆች ሁኑ አለ እንደ እባብም እንደ እርግብም ነው የምትኖሩት ግን አለ አሃ ተኩላዎች አሉ በተኩላዎች መካከል ስትኖሩ እንደ እርግብ ብቻ የዋሆናችሁ መኖር የለባችሁም ማለት የእርግቡንም አንሱት አለ የእባቡንም አንሱት አለ በሁለቱ መልክ ኑሩ አለ እንደ በግ እየተመላለሳችሁ በሁለት ባህሪያት ግን ኑሩ አለ ዋይዝም ሁኑ የዋህም ሁኑ አለ እውነትን ለማመት የተከፈተ ሁኑ አለ at the same time ደግሞ ራሳችሁን ማስመለጥ የምትችሉበትም የእባብ መልክ ኑራችሁ አለ አሁን አይደለም ያስፈልገኝም ብትል በአንዱ መልክ ብቻ ውጤት አይሰጥህም እያለ ነው ሁሉ ተብሎ ነው የተጠቀለለው በምኑ አለ በሁሉ በሉ አሁን ጦርነት በሰይፍ ብቻ ይደረጋል አይደረግም የሚወረወር ፍላጻ በሰይፍ ሊመከት ስለማይችል ማለት ነው ጋሻ ያስፈልጋል ይለናል ቀጥሎ ጋሻ ብቻ ግን ጦርነት ላይ ያዋጣል አያዋጣም ደግሞም ሰይፍ ያስፈልጋቸዋል ለመቆም ጋሻ ያስፈልጋቸዋል ለመቃወም ግን ሰይፍ ያስፈልጋቸዋል እንዳለ ማለት ነው ምን አለ እሱ በእናንተ ችሎታ ነው አለ የሱን የጦርቃ አንሶ አለ ስታነሱ ግን ስንቱን አንሶ አለ ሁሉንም በሉ አሁን የጎደላችሁ አይኑር አለና የመጀመሪያ የነገረን ለመዋጊያ አንደኛው የጦርጥጥቃችሁ መንፈስ ቅዱስ ማንሳት የፈለገው ወገባዎቹን በእውነት ታጥቃችኋል የእውነት ዝናር ነው የሚለው ቤዚካሊ አዲሱ መደበኛ ትርጉም የእውነት ዝናር ነው ቀበቶ ብዙ ጊዜ የጦር መሳሪያዎቹ የሚሰኩበት ናቸው የተለያዩ የጦር መሳሪያዎች የሚንጠለጠሉበት ወይም ደግሞ በጦር እንቅስቃሴ ውስጥ ሰው ጸንቶ እንዲኖር ደግሞ ሰይፉም አለበት ብዙ ነገር ያለበት ነው ግን ያንን ቀበቶ መጽሐፍ የነገረን ምንድነው አለ የእውነት በሉ የእውነት ነው በሉ የእውነት ቀበቶ ነው አለ በጣም ብዙ ሰዎች በእውነት ድል እንደሚያገኙ ይመስላቸው አሁን መንፈስ ቅዱስ ለእናንተ አሁን ድል የሚሰጣችሁ በውሸት አይደለም በእውነት ነው የትም ቦታ ላይ ግቡ ዋሽታችሁ አያከናውንላችሁ እውነት ተናግራችሁ ነው ውሸት ልክ እንደ ያዕቆብ እስከ ላባ ቤት ያደርስ ይሆናል ግን እየተባረከ በስጋት ነው የሚኖረው ምክንያት እውነት ሲገለጥ ሁሉ ጊዜ ነገሩ የመጣበት ምንጭ ስለሚታወቅ ከስጋት ነፃ አድርጓችሁ በውሸት የመጣ ነገር አያኖራችሁ አያኖርም ማስመሰል ትችል ይሆናል ለተወሰነ ጊዜ በአገልግሎት ማስመሰል ይቻላል በኑሮ ማስመሰል መጣና መንፈስ ቅዱስ ድል መስጠት የፈለገው ለአማኝ አለ በእውነተኝነት ነው አለ ራስን በመሆን ነው አለ
እውነተኛ በመሆን ነው ከሱ ጋር እውነት በመናገር ነው አለ። አንዳንድ ጊዜ እውነቱን መናገር ድል የሚያስመልጥ አይመስልም? አይመስላችሁ? የሆነ ነገር ምንስ መታረጋ አይመስላችሁ? እውነት ብትናገሩ አሁን ሄጄ እኔ ከምን ግን እንደተረፍክ አታውቅም። እውነት ተናገር። በጣም ብዙ ሰዎች በመንፈስ ቅዱስ ኃይል የሱን እርዳታ ጠይቀው እርዳታ የጠየቁበት ጉዳይ ግን የሆነ ቢሮ ገብቶ መዋሸት ነው። በሆነ ጉዳይ መዋሸት ነው። በሆነ ጉዳይ እግዚአብሔር ማይት መጽሐፍ እኮ ምን አለ? እግዚአብሔር ሲናገር በጣም የሚገርመኝ ቃል ኃጢአትን ስታደርግ ስላልቀጣው አለ እግዚአብሔር እኔ እንዳንተ እሆን ዘንድ ጠረጠርከኝ አለ። እኔም ልክ እንዳንተ አታላይ ልክ እኔ እንዳንተ ዋሽ አለ። አንድ ቦታ በደልን ሳልቆጥር አለ ኃጢአትን ሳልቆጥር ስላልቀጣው አለ እግዚአብሔር ለሚገባው ውሸትህ ስላላደረኩ። አንዳንድ ሰዎች ከሞኝነታቸው ብዛት እግዚአብሔር በውሸት የሚገኝላቸው ነው የሚመስላቸው። መንፈሱ አላለና እውነትን አንሳለሁ በእውነት ታጠቃል። አሁን መንፈስ ቅዱስ የመጀመሪያ ሊያስታጥቀው የፈለገው አማኝን ነገሮችን ሁሉ ሊሰቅልለት የፈለገው ቦታ ምንድን ነው ካላችሁ እውነት ይባላል። ድል ሊሰጣችሁ ከፈለገ የሚሰጣችሁ በእውነት ነው። ሃሌሉያ። በማስመሰል አይሰጥም። እውነቴን እኮ መንፈስ ቅዱስ ድል እንዲሰጠው የሚፈልጋለ እዚህ ቤት ያለው የእውነቱን ቀበቱ ያንሳል ያለ ወገቡን በእውነት ይታጠቃል። በእውነት ይታጠቃል። እውነት ከባድ ነው። አንዳንድ ቦታ እውነተኛ መሆን ይከብዳል። ግን ውሸተኛ ሆናችሁ ግን ቪክትሪ እግዚአብሔር አይሰጣችሁ። እውነት ሊከብድ ይችላል። በውሸታችሁ ላይ ግን የእግዚአብሔርን ድል ግን ሰው ማግኘት አይችልም። ማናችንም በየትኛውም አጣብቅኝ ውስጥ እንሁን ዋሽተን የሚተባበረን እግዚአብሔር የለም። በየትኛውም የህይወት ስርዓታችሁ ውስጥ ነው፣ በየትኛውም ጉዳያችሁ ውስጥ ነው መጽሐፍ እሱ የኃይልና የብርታት ምንጭ ነው አለና፣ እሱ ግን በእናንተ ህይወት ውስጥ ቪክትሪውን መስራት የፈለገው በእውነት ውስጥ ነው አለ። ድሉን መስጠት የፈለገው በእውነት ውስጥ ነው አለ። ምናልባት ይሄን ነገር ዋሽቼ የሆኑ ነገሮች ይከናወኑልኛል ብላችሁ የምታስቡ ሰዎች ካላችሁ፣ ወይም ደግሞ በማስመሰል ስርዓት ውስጥ ረጅም እንደምትሄዱ የምታስቡ ሰዎች ካላችሁ ማለት ነው፣ እግዚአብሔር ሕያው ነው ወዳጆቼ፣ ያያል። አንድ ኬላ አለ። ማነህን የማታልፉበት ማነህ የሚልበት ቀን አለ። እግዚአብሔር አንቆት ያዕቆብን ማነህ ስትል እኔ ብሎ ራሱን የገለጠበታል። ያኔ እንደዚህ አለ፣ አዎ ከዚህ በኋላ በእውነት ነው እምባርካለሁ፣ ያዕቆብ ስለሆንክ የኔን በረከት አታጣማለሁ። አይገርማችሁም? ኤሳው ነኝ ብሎ እኮ የወሰደው ነገር አለ፣ ከአባቱ በረከት ወስዷል። እግዚአብሔር ጋር ግን ሲመጣ ኤሳው ነኝ ብሎ በረከት እንደማይቀበለው አወቀ። ምናልባት የሆኑ በሮችን ያለፋችሁበት ውሸት ሊኖር ይችላል። ግን ውሸት ሁሉን በር ግን እንደማያሳልፍ ግን ማወቅ ጥሩ ነው። መንፈስ ድል እንዲሰጠን ከፈለግን የመጀመሪያ ደረጃ ሊያስታጥቀን የፈለገው ትጥቅ ቪክትሪያችን የሰራበት ቀበቶ እውነት ይባላል። እውነተኛ መሆንን የእውነት ዝናር ይለዋል። እውነተኝነት መሆን ብቻ ሳይሆን እግዚአብሔር በክርስትናው ስለ እያንዳንዳችን የተናገራቸውም እውነቶች ናቸው። እውነት ለወገባችን ትጥቅ የሚሆነው እውነት ስለሆነ ብቻ አይደለም፣ እውነቱን ስላወቅ ነው ጭምር ነው። መጽሐፍ የሚናገረው ምንድን ነው? እውነትን ምን ትላላችሁ? ታውቁታላችሁ ነው የሚለን። እውነትን ምን ያደርጋችኋል? ነፃነቱን ይሰጣችኋል። እግዚአብሔር ወደሚፈልገው የህይወት ከፍታ፣ እግዚአብሔር ወደሚፈልገው የነፃነት ክብር፣ እግዚአብሔር ወደሚፈልገው የነፃነት ድል ያመጣችኋል። መትኛው እውነት? ያወቃችሁት እውነት። በጣም ብዙ ሰዎች መጽሐፍ ቅዱስ አላቸው፣ ግን የመጽሐፉ እውነት ግን የላቸውም። መጽሐፍ ቅዱስ ስላለው ሰው የእውነት ባለቤት ይሆናል ግን ማለት አይደለም። ጴንጤም ሰው ስለሆነ እውነት ይኖረዋል ማለት አይደለም። ባይዘ እውነት ወደ ውስጣችሁ ሲገባ ነው የቀበቶ ሆኖ የሚሰራላችሁ።
ያላነበባችሁት እውነት ቀበቶ ሊሆንላችሁ አይችልም። የሌላችሁን እንደው በኢማጂኔሽን ልታስሩት ካልፈለጋችሁ በስተቀር ማለት ነው። እሺ፣ አው መጽሐፍ ቅዱስ ያላችሁ ግን እውነቱ የሌላችሁ በጣም ብዙ ሰዎች አሉ። እውነት ቀበቶ እንዲሆን ያንተ መሆን አለበት። አላችሁ ወይ ውስጣችሁ እውነት ስትሄዱ እምትመዙት እንዲህ ተብሎ ተጽፏል እምትሉት አለ ወይ? የሆነ ቦታ ስትገጥሙ ለአምላክ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል ያለውን እውነት ነው የመዘዘው? ቀበቶ ነበረለት፣ የእውነት ቀበቶ ነው። ሃሌሉያ። ስለዚህ እውነት የሰው ቀበቶ የሚሆነው ሰውየው ካነበበው ነው ካለው ነው። ባላወቃችሁት እውነት ነጻ አትወጡ፣ ነጻ አያወጣችሁም ያላወቃችሁት እውነት። ምሳሌ ሰሞኑን አንድ ሰው ሲናገር የሰማሁትን ነው። ትዝ ይላችኋል መቼም በአሜሪካ ውስጥ የባሪያ ስርዓት ነበር ረጅም ጊዜ እስከ 1865 ድረስ ታውቃላችሁ። ኦፊሻሊ አንድ ሰው ባሪያ እንዲኖረው ይፈቀድለታል። ባሪያ ይኖረው አንድ ሰው ነጭ ሰውዬ ብዙ ጥቁር ሰዎችን ባሪያ አድርጎ ያኖራል። እስከ 1865 አካባቢ 63 አካባቢ እና አብርሃም ሊንከን የሚባለው ፕሬዚዳንት በጣም ከብዙ ትግል በኋላ በ1863 ላይ ኮንስቲቱሽን አደረገ፣ እንትኑን ፈረደላቸው። ከዚህ በኋላ ሰውን ከፈቃድ ውጭ ባሪያ ማድረግ አይችልም አለ። ከዛ በአሜሪካ ሁሉ ይሄኛው ውሳኔ ተበተነ፣ የባርነት ስርዓት እና በጣም ብዙ ሀገር ጥቁሮች የነጻነታቸውን ቀን አከበሩ። አንድ ሀገር ግን አላከበሩም ታውቃላችሁ፣ ቴክሳስ የሚባል ሀገር። 4 ዓመት አብርሃም ሊንከን የወሰነው ነገር አልተሰማም፣ አላወቁም። 4 ዓመት በቴክሳስ ያሉ ባሮች ባሪያዎች ነበሩ። 4 ዓመታቸውን ግን የወሰደባቸው ምንድን ነው ታውቃላችሁ? የወጡ ነጻ የወጡበትን እውነት አላወቁ፣ አልሰሙት። እውነት አርነታችሁን የእናንተ የሚያደርግላችሁ የሰማችሁት ቀን። በማታውቁት እውነት ነጻ ልትወጡ አትችሉ። ይሄ መጽሐፍ አላችሁ ማለት ይሄ መጽሐፍ ስለ ሕይወት የሚናገረው ነገር ግን አላችሁ ማለት ላይሆን ይችላል። ከፍታችሁ ታውቁታላችሁ ወይ? እግዚአብሔር ስለ ክርስትና፣ ስለ ጸሎት፣ ከእሱ ጋር ስላለ ህብረት ያለው ነገር እናንተ ጋር ሲደርስ ነው ነጻነታችሁ እናንተ የሚሆነው፣ ድል እናንተ የሚሆነው። ስለዚህ ልክ እንደ ቴክሳስ ነጻነት የዘገየበት ክርስቲያን ብዙ ነው። ሰምታችሁኛል? ልክ እንደ ቴክሳሶቹ ባሮች እስካሁን በባርነት የሚኖር ባለፈው ነግሬያቸዋለሁ። ልጁ የተከራየበት ቤት ውስጥ ሰውየው መብራት እያጠፉ ያስቸገሩት እና በቃ ሁል ጊዜ በአከራይ ፎቢያ እንዳይኖር ያደረገው ነገር መውጣቱን ማወቁ ነው። በጣም ብዙ ሰዎች በክርስቶስ የመጣላቸው ነጻነት፣ በእግዚአብሔር የመጣላቸው እውነት የእነሱ እስካልሆነ ድረስ ነጻነታቸው እውነት ሳይሆን በባርነት የሚኖሩ ሰዎች አላቸው። ትዝ ይላችኋል አንዴ ስንነጋገር ዮሐንስ 8 ላይ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። 8:32 ላይ መዝሙረ ዳዊት 119 ላይ ጽድቅ የዘላለም ጽድቅ ነው ቃልህም እውነት ነው ይላል። የትኛውም ቃል ከእግዚአብሔር የመጣ ቃል መጽሐፍ እውነት ነው ብሎ ነው የነገረው። አርነታችን ያለው ልንታጠቅበት የሚገባው እሱ ነው። የቃልህ መጀመሪያ ይላል መዝሙር 19 ላይ 160 ላይ እውነት ነው ጽድቅም ፍርድም ለዘላለም ነው። እችኛዋን ነው እንድትሰሙ ፈልገው። መዝሙር 89 ላይ እልልታ የሚያውቅ ሕዝብ ምስጉን ነው በፊት ብርሃን ይሄዳልና። እቺ ቃል ትርጉሟ እንዶ ታውቃላችሁ? ሪፈረንስ ብታደርጉት ወደ ጀርባ የሚወስዳችሁ ወደ ዘሌዋውያን 23:25 ነው። ዘሌዋውያን 23:25 ስለ ባሪያ ነጻነት ነው የሚያወራው። የኢዮቤልዩ ባሪያ ነው ባህል ነው የሚናገረው። እልልታ የሚለው ቃል የትራምፔት ድምፅ ማለት ነው። በ7ኛው ወር በ50ኛው ዓመት ላይ በእስራኤል የሚነፋ ትራምፔት አለ። ያ ሰው ሁሉ ወደ ርስቱ ወደ ቤቱ ወደ ነጻነት እንዲመጣ የሚነፋ ነው። እዚህ ጋር እልልታን የሚያውቅ የሚለው ድምፁ እልል ማለት የሚችል ማለት አይደለም። ቤዚካል እኛ ብዙ ጊዜ ጉባኤ እልል አስብለንበታል። እልልታን የሚያውቅ ምስጉን ነው ስትል እልል ሰው ይላል። እልልታን ግን ማወቅ ማለት የነጻነቱን ድምፅ የሚያውቅ ማለት ነው። ያኛው የኢዮቤልዩ ትራምፔቱ ሲነፋ፣ የአዋጁ ጥሩምባው ሲነፋ፣ ያ የነጻነቱን ድምፅ የሚያውቅ ሰው ነው ምስጉን ነው የሚለው። ብዙዎቻችን ተነፍቶ ካልሰማ ሌላ 50 ዓመት ባሪያ ትሆናለህ። እስኪነፋ ባሪያ ትሆናለህ።
ለዚህ ነው መጣና ኢየሱስ ክርስቶስ የድሆችን ወንጌል ልሰብክ ትዚላችሁ አልተነጋገረው ለድሆች ወንጌል አለኝ አለ። የምን ወንጌል አለ? ይሄኛውን አዋጅ ለነፋላቸው መጥቻለሁ አለ። ነፃ ወጣቻቸዋል የሚለውን የአብ ነፃነት ላውጅላቸው መጥቻለሁ አለ። እዚህ ጋር መጽሐፍ ምን አለ? እውነትን የሚያውቅ ሰው ነፃ ይወጣል አለ። ይሄንን ድምጽ ያልሰማ ሰው ነፃ ሊወጣ አይችልም። ለዚህ ነው ነፃነታችሁ ያለው ባወቃችሁት እውነት ውስጥ ነው። መንፈስ የኃይል ሙላት ነው አለ። የሚዋጋላችሁ ግን በእውነት ነው አለ። ስለዚህ መንፈስ ቅዱስ በብዙዎቻችን ሊሰራ ሲወድድ የሚሰራው እውነትን በመግለጥ ነው። አንተ እኮ ማለት ይሄ ነው ይላል። አንተ እኮ ማለት ይሄ ነው ይላል። አንድ ቃል ብዬ እንጸልያለን። አንደኛ ነገሥት ምዕራፍ 3 ላይ ሁለት ሴተኛ አዳሪዎችን ያነሳል። ሁለቱ ሴተኛ አዳሪዎች በሶስት ቀን ልዩነት ልጅ ወለዱ ናቸው። ልጅ ወልደው አንደኛው አተኝታ ልጇን ገለዋለች። ለሊት ቀድማ ስለነቃች የጤነኛዋን ልጅ ወስዳ አጠገቧ አስተኝቷለች። የሞተውን ወደ ለዛች ነው ለጤነኛዋ ልጅ ሰጣታለች። ስትነሳ የተነሳችው የሞተ ሬሳ የቀዘቀዘ ልጅ ዛን የተነሳችው የቀኑ ብርሃን እስኪመጣ ድረስ ታገስኳለች። ምናልባት እስኪ ነጋ አልቀሳ ሊሆን ይችላል። ቀን ላይ ግን ልጁ ትኩር ብላ ሰመለከቷለች በብርሃን። ይሄ ልጅ የኔ አይደለም ማለት ሌላኛው እጅ ላይ የታቀፈችው ልጅ የኔ ነው አለች። ያኛው ነኝ ያለች የሷ የሆነውን ያወቀችበት ዕውቀት ወደ ንጉስ ፍርድ ወሰዳት። ንጉሱን ምን አለችው? ጤነኛው የኔ ነው አለች። አያችሁ፣ ጤነኛውን ክሌም እንድታደርግ ያደረጋት ነገር ምን አለች? እሳስ ነገር ጠዋት በብርሃን ስመለከተው የኔ አለመሆኑን አውቄያለሁ አለች። ያወቅሁት እውቀት ነው አለ ወደ ንጉስ ፍርድ ይወሰደኛል። ምናልባት በህይወታችሁ እናንተ ጋር ስለተገኘ ብቻ እናንተ የሆነ የሚመስላችሁ ነገር አለ። እሱን የሚፈርድላችሁ ምን እንደሆነ ታውቃላችሁ? ይሄ እውነት ነው። ሃሌሉያ። ለቴክሳሳውን ባሪያዎች አዲስ እኮ ነፃነት አይታወጅላቸውም። በ1963 የታወጀው ጃንዋሪ ላይ የታወጀው ነው የሚነገራቸው። ነፃ እኮ ወጥታችኋለሁ የሚባለው ድንገት አንድ ሰው ወደ ቴክሳስ የመጣ የጌታዬ ቤት ተቸኩላት መቼ አልቀረም እንዴ ይለዋል። እሱ እኮ ቀርቷል የሚለውን የሰማ ቀን ነው ሰው ነፃ የሚወጣው። ሃሌሉያ። ምናልባት በህይወታችሁ እውነትን ስላላወቃችሁ የተሸነፋችሁበት ነገር ይኖራል። መጽሐፍ እንደዚህ ነው ያለን፣ መንፈሱ በእናንተ ሲመጣ ድላችሁን ሊሰጣችሁ የፈለገው በእውነት ነው ይላል። እውነት ነው ለቅዱሳን የድል ምንጭ ሆኖ እንዲያገለግል የተሰጠው። ያላወቃችሁት እውነት ነፃ አያወጣችሁም። አንድ ነገር ልበላችሁ፣ በህይወት እግዚአብሔር ምህረትንና እውነትን አብሮ ነው ለአማኝ የሰጠው። ለምሳሌ በህይወታችሁ ስታጠፉ ጥፋታችሁ ላይ ፍርድ ቶሎ እንዳይደርስባችሁ ምህረት የሚባል ነገር ይመጣና ያነሳችኋል፣ ተነስ ይላል። ምህረት ግን ካነሳ በኋላ አማኝን ለእውነት ነው መልሶ የሚሰጠው። እግዚአብሔር ሰውን በእውነትና በምህረት ነው በህይወት ውስጥ ድል እያደረገ እንዲኖር የሚያደርገው። ትዝ ይላችኋል ያቺ ሴት መጣች ዮሐንስ 8 ላይ በድላ ነው የመጣችው። በድላ መጣች፣ አነሳት ኢየሱስ። ከዛ ጠየቃት፣ አንቺ ሴት የከሰሱሽ ሰዎች የት አሉ አላት። ማናቸውም የሉም አለችው። ማናቸውም የሉም በይ እንግዲህ ደግመሽ ኃጢአትን ለምንድን ነው መልሶ የሰጣት ኢየሱስ? ለእውነት በሴሊሁም ዮሐንስ 5 ላይ ያገኘው ሰውዬ ምን አደረገው? 38 ዓመት ሽባ የነበረ ሰውዬ ነው፣ አነሳው። ካነሳው በኋላ በመቅደስ አገኘው። አንድ ቀን በመቅደስ ያገኘው እንደዚህ አለው፣ ድነሃል አይደል አለው ኢየሱስ። አዎ ድኛለሁ ሲል እንደዚህ አለው፣ በል እንግዲህ የከፋ እንዳይገጥም ደግመህ ኃጢአትን አትስራ። የከፋ እንዳይገጥም ሰውየው ምን አደረገው? አደረገው፣ ብድግ አደረገውና በምህረት ለእውነት ሰጠው። እግዚአብሔር በጤነኛ ህይወት እስካላችሁ ድረስ ድላችሁን ሊሰጣችሁ የፈለገው እውነት ውስጥ ነው። አሜን በሉ። እግዚአብሔር በህይወት አሸናፊ ሆናችሁ እንድትቀጥሉ በምህረት ያነሳችኋል እንጂ ሊያስቀጥላችሁ የሚፈልገው በእውነት ነው። ምናልባት ከተለያየ ውድቀት በምህረቱ ተነስቻለሁ የምትሉ ስለ ምህረቱ የዘመራችሁ ሰዎች ካላችሁ ከቆማችሁ በኋላ እግዚአብሔር ሊያስቀጥላችሁ የሚፈልገው በእውነት ነው። እየዋሻችሁ እንዲቀጥሉ አትፈልግም እግዚአብሔር። እየሰረቃችሁ እንድትቀጥሉ አይፈልግም እግዚአብሔር። ታማኝ ባለመሆን ለዚህ ነው የመንፈስ ኃይል አለና የመጀመሪያ ድላችሁን ያደረገው በእውነት ቀበቶ ውስጥ ነው።
ሚቀጥሉ ቀናቶቻችሁ ላይ የምትፈሩት ነገር አለ? የምትገጥሙት ነገር አለ? የምታገሙት የምትሄዱበት? እግዚአብሔር ይሄን ነው የሚላችሁ፣ ድል የምሰጣችሁ በእውነት ነው ነው የሚለው። እስቲ በእውነት ድል ይሰጠኛል በሉ። እስቲ ቃሉ እውነት ነው በሉ። ቃሉ እውነት ነው በሉ። የተባለውን ማመን ማለት ነው። ይሄንን በማመን ውስጥ ነው እግዚአብሔር ድል የሚሰጣችሁ። ሃሌሉያ። በመዋሸት ውስጥ አይሰጣችሁም ድል። ሃሌሉያ። ለዚህ ነው ያ ጉልበት የሚሰራበት አቅም ምንድን ነው ብለናል? እስቲ እውነት በሉ። የእውነት ቀበቶ በሉ። እስቲ እግዚአብሔር በእውነት ድል ይሰጠኛል በሉ። በእውነት ድል ይሰጠኛል በሉ። ሃሌሉያ። በእግሮቻችን እንቆማለን። እውነት በገባችሁበት ሞገስ እንዲሰጣችሁ ጸልያለሁኝ።